የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁ በጥሩ ጊዜ ነው የምንመኘው። የሲኒማ ኢንዱስትሪውን ተቀላቅሏል ልጃን ሰጠም አዲስ ፊልም ባሉት የግል ሲኒማ ቤቶች በእይታ ላይ ነው። የተወሰነውን ክፍል አይተን እንመለስ እስኪ። ድሮ ተጋብተው ነበር የሚያረጉት፣ አሁን አርግዘው ነው የሚገቡት። እኛም የሚረገዝበትን ግማሽ መንገድ ይደናል። ልጁ ግን ጎረቤታችንን ከመሰለ አንለቀቅ። ስለ ወደፊት ህይወታችን ማውራት ያለብን አይመስልም? ይሄ ያጠራቀምኩት ብር ነው። በቃ ባልሽ የሚፈልገውን ነገር ሰጥተን ከህይወታችን ማስወጣት እንችላለን። እሺ፣ ግን እንዴት ነው የሚፈልገውን ነገር ማድረግ ምንችለው? መደመር ላይ እንዴት ነሽ? ሌባና ፖለቲከኛ አይደመር። ባለስልጣን ፍትፈተኝ ይሻላል። ስልጣን ብልግና ንጽድቅ ያለ የትምህርት ማስረጃውን የሰራልህ ማን ነው? ስለ አንቺማ ገና ያላወቅኩት ብዙ ሚስጥር አለ። ደውልልሃል። እባክህ ከእጇ ላይ አንስ። የሚያስከፋ ነገር ተናገርኩ እንዴ? እጇን እየነካ እጇን እጅ ላይ ስለው ከዚህ ጋር ለመማገጥ ነው። እኔን ሂድልኝ አልሽ። ሁሉም ሌባ የሆነ ቦታ ይያዛል። ሌባውንም ይዞት ይመስላል። አይዞት፣ ሸውዶኛል ማለት ነው። ማነህ? ምንድን ነው? ሁሉም ሌባ የሆነ ሰዓት ላይ ይያዛል። ደስ ይላል። አዲስ ፊልሟን ለማስተዋወቅ እዚህ ጋር በዛ አድርጊያታለሁ። ፒፒሎን ሞቅ አድርጋችሁ ተቀበሉኝ። ወደ መድረኩ ፒፒሎ። ያዥ ፒፒሎ ፒፒሎ የሻ ሰላም ነው። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ይህ ስድስተኛ ፊልምሽ ነው አይደል? ልጃን ሰጠም። እንደውም ፒፒሎ ከሚለውን ጀምር ሲለኝ ስለነበረ ነው። ፒፒሎ ስትባይ ነው ደስ የሚልሽ ወይንስ ምህረት? ሁለቱንም ስባል ችግር የለውም። ያው ሰው በመረጠው ይጥራኝ ነው። ግን አብዛኛው ሰው ትክክለኛ ስሜን አያውቀውም። በቤት ስሜ ነው የሚጠራኝ። ለዛ ነው። ስለዚህ የትኛው ያስደስሻል? አሁን እኔ ፒፒሎ ብል ክንዴ ደግሞ ምህረት ቢል ለማን ነው የምትዞርሽ? እንደ እንትን ሆነና አብዛኛው ሰው በፒፒሎ ነው የሚጠራኝ እና ምህረት ሲሉ አሁኗን አልለመድኩትም። ሌላ ሰው የጠሩ ይመስለኛል። ሰው ብም አይጠራኝም ፒፒሎ ፒፒሎ። ፒፒሎ ምን ማለት ነው? ፒፒሎ ማለት በልጅነቴ ፈጣን ነበርኩ። አሁንስ? አሁንም ነኝ ፈጣን ነኝ። ስለዚህ ፒፒሎነቱ ቀጥሏል ማለት ነው? ቀጥሏል። ስለዚህ ፒፒሎ የሚለውስ ማን ያወጣልሽ? ቆይ አጎቴን ያወጣልኝ። በደንብ በቃ አይቶሻል ማለት ነው? ፈጣን ነበርኩኝ። አይ ቲንክ ትምህርት ቤት መግባት ካለብኝ እድሜም በፊት ቀደም ብዬን የገባሁት እና ፈጠን ስለምል በቃ ፒፒሎ አሉኝ። ጂኒየስ በርድ ማለት ነው። አዎ ጂኒየስነትሽን አይቷል። በዚህ ላይ ደግሞ በርድ ነገር ነሽ። ስለዚህ ምን አለ ፒፒሎ ተመልሶልሃል። አየህ፣ በፒፒሎ ነው እንቀጥላለን። ፒፒሎ የሲኒማው ኢንዱስትሪ አዳዲስ ሰዎችን ሲያስተናግድ፣ በተለይ የሴት ተዋንያን እጥረት ስላለ አንቺ እንኳን ይሄ ስድስተኛ ፊልምሽ ነው፣ ግን በመሪ ተዋናይነት የተሳተፍሽበት ትልቅ ፊልም ሊባል ይችላል ይሄኛው። አዎ በደንብ። እስከዛሬ መሪ ተዋናይ ሆነሽ የሰራሽበት ፊልም አለ? የዚህን ያህል አሉ። ሁሉም የራሳቸው ኳሊቲ ያላቸው። ይህም በጣም ለማንም ሪኮመንድ ማደርገው ፊልም ነው። እዩልኝ እያልሽ ነው? አዎ ማየት ማለት ማንም ሌባ የሆነ ቀን ይያዛል። እንዲህ አይነት ፊልሞችን ሳይ የሲኒማ ኢንዱስትሪው ቀዝቀዝ ሲል አሪፍ ነገር ጥምረቱ በጣም ያለኛ ይመስለኛል። ሰለሞንም ሰለሞን ነው፣ ዳኒም ዳኒ ነው። እንዴት አገኘሽው ጥምረቱ? በጣም አሪፍ ቲም። ሳንዱች አረጉሽ? ከባድ ነው ብዬ የእነሱን ያህል ለመተወን ስቲ እንትን ናቸው፣ ጎበዝ ናቸው። እና ልክ እንደ ጓደኛ ነው የሆን ነው እየተራረምን የሆነ ነገር ሳረግ እንዲህ ብታረጊ ምናምን በማለት የቲም ስራ ነው። የማን ፍቅረኛ ሆነች ነው የምትሰሪው? ብታዩት አይሻል መናገር ይሁንብኛል። እኔ ፈረደበት ብዬ ነው። አንቺ እንዲህ እያለ እንዴት ነው? ማን ነው እንዲህ እያለ የሰራው? ሰለሞን ሙዬ ነው ወይስ ዳኒ ነው? እኔው ብታዩት ይሻላል።
ትንሽ ረዘም ስለምትይ እያየው ነበር እኔን ራስ እኮ ቀድም አሳቀቅሽ። አይ ካሜራ ላይ ላስቸግር መሰለኝ። ብዙ ሰው እንደውም ካሜራ ላይ እንትን በአካል ሲያዩኝ ነው አንቺ እንዲረጅም ነሽ እንዴ ምናምን ቢሉኝ። እዚህ ላይ እያየው ነበር ፖስተሩን። እርግጠኛ ነኝ በኤዲቲንግ ነው እኩል ያደረጓቸው አይደል? አዎ፣ እንጂ ከሰለሞንም ከዳኒም አንቺ በቁመት ከፍ የምትይ ይመስለኛል። ካሜራ ላይ ብዙም አላስቸግርም። ብዙም አይ አላስቸግርም እኮ ካሜራ ላይ። ብዙ ሰው እንደውም ረጅም አልመስላቸውም፣ በአካል ሲያየኝ ነው እንደዚህ ረጅም ነሽ እንደ ምናምን የሚል። ብዙ ጊዜ ስናጥር መከራ ነው፣ ስንረዝም መከራ ነው። በቃ የሆነ ምንም ነገር ብንሆን ስም ይወጣል። ከቁመትሽ ጋር በተገናኘ አስተያየት ሰጡ ስም ያለሽ? አስተያየት መስጠት ሳይሆን አንዳንድ የሆኑ ነገሮች ሲቀለዱ ምናምን ነገር ያስቀኛል። ለምሳሌ አንዴ 2012 መሰለኛ መንኩራኩራ እንትን የሄደች ጊዜ የዛን ጊዜ እሙ ሲለኝ ጸጥ አልኩት፣ አንቺ ሲለኝ ጸጥ አልኩት። ኧረ በእናትሽ መንኩራኩራ የደረሰች ልልሽ ነው። ኧረ እና ንገሪን በእናትሽ። መቼም በርድ ፍሉ ነው እንጂ አንቺን የሰው ጉንፋን አይዝሽ ማደን ይላል። ይመጣል ነገ ይታይሻል ምናምን ይል ሰው አለ። ነገ ከታይሽ ንገሪ ይል ሰው አለ። እስኪ በነካ እንዴ የነገ ነገር ካነሳሽ 2017ን በእናትሽ አይተሽ ንገሪ። ምን አይነት ለአንቺ ይታይሻል በእርግጠኝነት። እኔ የለው አለ አይታይ። ጥሩ ነው ሲታየ ይነግራቸዋል። መጀመሪያ የሰራሽ ፊልም የትኛውን ነው? መጀመሪያ የሰራሁት ፊልም ገላጋይ። ገላጋይ ከማን ጋር ነው? ማርያማዊት አባተ። ዋው! አለምሰገድ። ውልደትና እድገትሽ ሆሳና ነው አይደለ? ሆሳና ከአዲስ አበባ። እስኪ ስለ ሆሳና እስኪ ተመልካቾቼ እንዲጓጉ አድርጊያቸው። ሆሳና በጣም ደስ የምትል የፍቅር ከተማ ናት። ሁሉም መጥቶ ቢያየት ደስ ይለኛል። ምን የተለየ ነገር አለ? ህዝቡ በጣም እግዚአብሔር የሚፈራ ካልቸር ነው ያላቸው። በደንብ ማለት ነው በደንብ ይዟል። የሆነ ነገር ማድረግም አትችልም ያለ የሆነ ምን ልበል ከሶሳይቲ ወጣ ያለ ነገር ልታረግ አትችልም። ሶሳይቲ በጣም ሞር እግዚአብሔር የሚፈራ ሶሳይቲ ነው። ስለዚህ ሃይማኖታዊ ሃይማኖቱን የሚያከብር ህዝብ ከሆነ አንቺም በዛ ስርዓት ውስጥ ነው ያለፍሽ? በዛ ስርዓት ውስጥ ነው ያለፍኩት። አስተዳደግሽን እስኪ ንገሪኝ። እስከ 12 ጨርሼ ወደዚህ እስክመጣ ሞር አብዛኛውን ጊዜ ቸርች ውስጥ ነው ያደግኩት። እየዘመርሽ ሁሉም ነገር ውስጥ አለው። ህጻናት አስተምር ነበረ፣ ስነ ጽሁፍ ቲም መራ ነበረ ምናምን። ሞር ጊዜን ቸርች ላይ ነበረ ያሳልፌ ነበረ። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ ከተመደብሽ በኋላ በድብቅ ለምንድን ነው መማርን የፈለግሽ? ሞድሊንግ ለፋሚሊ እንዲመማር እፈልጋለሁ ብዬ ብናገር እንትን አይሉ። መጀመሪያ ምላቸው ነበረ ወይ አዲስ አበባ ዩኒቨርሲቲ ካልደረሰኝ አዲስ አበባ ሂጄ ነው መማረው እላቸዋለሁ። ለምን ሲሉኝ እንዲህ ስል አይ ትምህርትሽን ትታያለሽ ምናምን የሚባል ነገር አለ። ለዛ ከነገርኳቸው አንድም ላስጨንቃቸው እችላለሁ። ስለዚህ ወይ ከማውራት ደግሞ ሆኖ ማሳየት አይሻልም? ለዛ እንዲያምኑብኝም የፈለግኩት አድርጌው ነው ማሳየት የፈለግኩት። ስለዚህ ሳልነግራቸው ተማርኩኝ። በኋላ ቲቪ ላይ ከሰው እኩል ነው ያዩትና የጠየቁኝ። እጅ ብርብት ስራ አላወቁ። ምን አይተው ነው የጠየቁሽ? ማስታወቂያ፣ አንድ ማስታወቂያ ሰራውና ሰው ልጅሽን አየዋት ምናምን እያሉ ማዘር ጋር ይደውላሉ። አባቴንም ሲጠይቁት ጠየቁኝ። አንቺ በጎን በኩል እኔ አይደለሁም ቃል ኪዳንም እንዴ ምንድያልሽ ትለቀቅ ያለሽ ወደ ቃል ኪዳን እኔ አይደለሁም ማለት ጀመርኩ። መጀመሪያ እንዳይቆጡ ፈርቼ ነው። ከዛ ሲደጋገም አወቁ እነሱ። ከዛ ምንም አላሉ። አዎ አመንኩ። እነሱም እንትን አሉ። ግን እኮ አሁን አንቺ ሞክረሽው ከሁለቱም ተቋም ተመረቅሽ። ከወላጁ አፈንግጦ ወላጁ ወይም ደግሞ መማር ያለበትን ነገር ትቶ የስሜትና ፍላጎቱን ብቻ ወስዶ ደግሞ ከሁለቱም የሚያጣ ወይ ደግሞ ይህን ብቻ የሚያሳካ ደግሞ ይኖራል። ያንቺ ስለተሳካ ለሌላ ይሳካል ማለት ይቻላል? እሱ የአቋም ጉዳይ ነው። ወይ ደግሞ አንዳንዴ የምንመርጣቸው ነገሮች ምናልባት ሊሸውዱን ይችላሉ። ምንድን ነው የምንመርጠው የሚለውን ነገር መጀመሪያ ማሰብ አለብን። ወይ ልጅነት የሚሆንና እኮ አናውቅም። የሆነ ነገር ከመጓጓት የተነሳ ወይ ትምህርቱንም እንተዋለን ፋሚሊ ኤክስፔክት የሚያደርገን ቦታ ላይም ላንገኝ እንችላለን። ግን መጀመሪያ መወሰን እኔ ፋሚሊንም ማሳፈር አልፈለግኩም። አንደኛ ደግሞ የራሴን ድሪም ምለው ነገር ስለነበረ ሁለቱንም እንዴትም አቺቭ አድርጌ ማሳየት አለብኝ ብዬ ነው የገባሁት። በሶሻል ወርክ ተመረቅሽ? ዋው! እንኳን እንዴ! በጣም
ሁለቱም ተሳክቷል። ሁለቱም ተሳክቷል። ግን ምን ዋጋ አለው በዚህኛው እየሰራሽ አይደለም? ሞድሊንጉና ፊልሙ ላይ ተበቃልሽ? እሰራለሁ። አይቀርም። ቃል እየገባሽ ነው። ከሆሳና እንደመጣሽ ነው ይሄ ፎቶ ከቃል ጋር? ይሄ የተወሰነ ቆይቷል። ሰዎች ቃል እያሉ ሲያስቸግሩ ለመለያየት የተነሳሽ ፎቶ እንዲለይ እና ሜካፕ አርቲስቱን ደግሞ እስኪ ለየን ምናምን አልሽ። እንዲያው እንደዚህ እንደማያውቁ እሷንም አይን ይመስለኝ ድምፅና ምን የልጅነት ፎቶሽ አለ። እስኪ ወደ ኋላ እንመለስ። ኦኬ፣ ቆብ ነገር ያለው? አዎ፣ ቆብ ያርገለ ይሁን ነገር። ብስኩት ነው የምትበየው? አላቅም፣ ምን እየበላው እንደሆነ እያኘች ነው። ግን ሁለት ዓመቴ ነው። በዚህ ላይ ረጅም ነኝ። እዚህ ላይ ሞ በጣም ነው የገረመኝ። ሁለት ዓመቴ ነው። ታዝለሽም ረጅም ነበርሽ ይመስለኛል። እኔ አሁን በጣም አጭር ከመሆን የተነሳ እግሬ ታይቶ አይታወቅም ታዝዬ። የእሷ ግን ዋው! ከማዘርጋ ነው? እናቴ ናት። ዝነኛ እንደምትሆኝ ታውቋል መሰለኝ። ከኋላ ላንቺ ነው እድል የተሰጠው እንድትታይ ከባውሻል። ዋው! እንዲህ ካትወክ እያደረግሽ ያጋጥምሻል? አንዴ የጫማ እንትን ያሰርኩበት ተፈጠረ። ከዛ እንዴት ባረግ እንዳትወድቅ እባክሽን ተፈታነ። አይ አልወደቅኩም፣ ያዛርጌ እንዴትም ለመራመድ ሞከርኩና ገባሁ። ብዙ እንግዶች እዚህ ጋር ሲመጡ በተለይ ኪነ ጥበብ ሰዎች ሲሆኑ እስታተሳቸውን ማወቅ ይፈልጋሉ። አሁን ዞር ብዬ ሳይ እንድራ መሪ ጠይቃት አገባሽ? አላገባሁም። ተይ እንጂ አለማግባትን ፕሮሞት አላረግም። እርግጥ ፎቶ ላይ እንደማየው ያው የእኛ ዘመን ትውልድ ነሽ። የእኛ ዘመን ስትል ማለት ጩጬ ነሽ። አንድ ላይ ነን እኮ እንዴ? ብቻዬንማ ወይ በጣም ኧረ በጣም። ስለዚህ ይሄ የትዳር ማግባት አለብሽ ምናምን አይነት ነገር ይሄ የራስ ውሳኔ ነው። በቅርቡ ታገቢያለሽ አይነት ጥያቄ ነው። ከእግዚአብሔር ፍቃድ ጋር ያው ትዳር ከእግዚአብሔር አይደል? እግዚአብሔር በፈቀደ ጊዜ ያገባል። እግዚአብሔር በፈቀደ ሰዓት ኢንስታግራም ገጽሽ ሀክ ተደርጎ ነበር? አዎ ሀክ ተደርጎ ነበር። ምን ነው ግቢ ያለው ነው እና በደንብ አክቲቭ ነበርኩኝ። እንደውም የዛን ጊዜ አላቅም የሆነ ሊንክ ላኩልኝ በዋትሳፕ። እኔ ዝም ብዬ ምንድን ነው ብዬ ከፈትኩኝ፣ ሀክ ተደረግኩኝ። ከዛ በኋላ ምንም አይነት ሊንክ በዋትሳፕ ከተላከልኝ አልከፍትም። የዛ ትላለብኝና አልከፍትም። አሁን ግን አሪፍ ነው። አሁን ያለው አካውንቴም አሪፍ ነው። አክቲቭ አሪፍ ነው። አሪፍ እየሄደ ነው። አዲስ ፊልሙ አጃ አንሰጥም ባሉት የግል ሲኒማ ቤቶች በአጠቃላይ በእይታ ላይ ነው። አሁን በኪነ ጥበቡ ዓለም ተከፈለኝ የምትዩ ትልቁ ገንዘብ ምን ያህል ነው? ይወራል እንደ ለወር አይወድ አይወራም። ያው አለ ክፍያ፣ ግን ይሄ ነው ተብሎ አይወራም። ምክንያቱም ስሰማ እሷ ኪነ ጥበቡን በትርፍ ሰዓቷ ነው እንጂ ሞድሊንጉን በትርፍ ሰዓቷ ነው እንጂ ዋና ስራዋ ንግድ ነው የሚባል ነገር ሰማውና ከአሁን በፊት እንደውም መርካቶ ተገናኝተናል ያለ ሲቀልብ ንግድ ላይ ያለሽ አለው። ንግድ ላይ አለው እንጂ ብዙ ታይሚን ይሄኛው ላይ ነው ያለሁት። አብዛኛውን ስራ ያንን በስልክ ነው በብዛት እንትን ብለው የሚሰሩ ሰዎች ስላሉ ስልክ። ምንድን ንግድ? የቢዩቲ ፕሮዳክቶች ላይ ነው። ስለዚህ ከላዩ ላይ አንስተሽ ነዋ ማምረሽ የመጣሽው? አይ ከሱ እኮ አይደለም። እያየው ነበር። ማን ነው እንዲህ ያሳምረሽ? እንዲህ ያሳምረኝ ሜካፕ ታሚ ነው። ሜካፕ ታሚ ነው። አልባሳት? አልባሳት ራሴው። ትሰሪያለሽ ራስሽ? ራሴው እንትላለሁ። በስራት ሳይሆን ራሴ ያስመጣለሁ ልብስ አልባሳት። ስለዚህ ይሄ ካስመጣሽው ልብስ ማለት ያለ ነው? ራሴ ካስመጣሁት ልብስ ነው። ወደፊት እነዚህ አይነት ውብ አልባሳትን እዚሁ የመስራት እቅድ የለም? አለኝ፣ ፕላን አለኝ። እሱን በቅርቡ ጀምራለሁ ብያለሁ ከእግዚአብሔር ጋር። ባለፈው ስሰማ አምባሳደርም ነሽ? አዎ ተገናኝተን ነበረ። ለአንድ ማስታወቂያ ስራ ተገናኝተን ነበረ። በክረምት የውሃ ስርገትን ለመከላከል ኬሚካልስ የሚያመርት ግሬስ ኮንስትራክሽን ኬሚካልስ እና አብረን ማስታወቂያ ሰርተናል። በጣም በሚገርም ሁኔታ እና ከሁለት ወር በፊት ነው የሰራ ነው አይደለ? ከሁለት ወር በኋላ ሰው ቁመት ጨምሮ ይመጣል። ትንሽ ገና እድገትሽ ናቸር። ገና እያደግሽ ነው። ቁመትሽ ሜትር ከ80 ነው?
ወደ 82 ቤት ሸሰለፍሽ በጣም አስቸጋሪ አጋጣሚ ምንድነው ሊባል ይችላል? ከፋሚሊ ተመልት ራስን ችሎ መኖር ምን ነው? ስለዚህ ስመጣ ብቻ ይነበቀው ምን ላይ ከቤተሰብ ጋር ተለየው። ከዛ በኋላ ሁሉ ነገር ራስ ነው የምትወስነው። ራስን በራስ ማስተዳደር ራሱ ትንሽ ቻሌንጅ ያደርጋል እስክትለምደው ድረስ። ከለመድኩት በኋላ ግን ምንም አልመሰለኝ። በህይወትሽ እግዚአብሔር የሰጠሽ ሁለተኛ እድል አለ ካደጋ የተረፍሽበት? አዋል ተረታይ ምንድን ልጅ ያለው ኩላሊት ታማሚ ነበርኩ እና በጣም ታመም ነበርና አይቀሰቀሱኝም። ኢቭን ጧት ጧት ማዘር ስትነሳ ከተኛውበት አልቀሰቀስም በዛው ተነሳ ብለው አይ ሚን ራሷ ተንቃ ነው የሚሉት። ምናልባት በዛው ሄዳ ከሆነ ሚል ፍራቻም ስለነበራቸው አይቀሰቅሱኝ። ያን ነገር ላለማየት ላለማየት ምናልባት ቀስቀሰናት በዛው ሄዳ ከሆነ በሚል ነውና ጧጧት አይቀሰቅሱኝም በራሴ ነው መናቀው። እና በጣም ተማመም ነበር። ኢቭን ምርቃቴ ላይ ነው በደንብ ያወሩት ወይ ባንቺማ በጣም ተፍ በቃ ሰይጣን ተፈታተረ ብላሉ ግዳ። በጣም ተማመም ነበር ከምል በላይ። ከዩኒቨርሲቲ እንደተመረክሽ በተደረገ ዝግጅት ላይ ነው እሷን እኮ ያሳደግ ነው እንዲቀላል እንዳይመስላችሁ አሉት። ወይ በጣም ተማመም ነበር። የሆነ ነገር ታመሜ ተሻላት ሲባል ሌላ ነገር ይመጣል። ተሻላት ሲባል ሌላ ነገር ይመጣል። በጣም ይከረረው ይሄ የእንትኑ ነው የኩላሊቴን ታሜ በቃ ፋሚሊ ተሰብስቦ ጾም ጸሎት ነው ያዙት ሁሉም ተሰብስበው ማለት ነው። ግን ከዛ በኋላ ደና ሆንኩኝ። ስለ ሙሉ ለሙሉ ነው ደና ይሆንኩ ያለ ምንም ህክምና ህክምና ይነከታተል ነበር ይሄዳለው ምናም ነገር። ግን በቃ ፋሚሊ ተሰብስበው ነው ጾም ጸሎት ያዙት ጸለዩ ምናም ነገር ሙሉ ለሙሉ ተሻለኝ። ከዛ ሄደው ሆስፒታል አሳዩኝ ምናምን ግራ ገባቸው እንዴት ምናም ነገር ብለው ስቲል ታመሜ አላቅም። ዋው አንድ ለዛም ነው ምህረት ያለ የተባልኩት። እንደ ምህረት እግዚአብሔር ታሪካችሁን ይቀይርላችሁ። እንዴ በጣም ደስ ይላል። ያው እንግዲህ ባሉት የግል ሲኒማ ቤቶች በአጠቃላይ በእይታ ላይ ነው እጅ አንሰጥም። ብዙ የተወራለት ፊልም ነው። እዩላት የኔ ግብዣ ነው። አንቺ የምትዩ ነገር ካለ ሁላችሁም ይህን ፊልም እንድታዩ ጋብዛችኋለሁ። ላመስግናችሁ። እንዴ በጣም እሺ። ከሁሉ በማስቀደም እግዚአብሔር እናመሰግናለሁ። ከዛ ባሻገር እዚህ ፊልም ላይ ካስት ላረጋችሁኝ፣ ለፕሮዲሰሮች፣ ለዳይሬክተሮች፣ አብራችሁን ስትሰሩ ለነበራችሁ ቲሞች ሁላችሁንም አመሰግናለሁ። ሁላችሁም ደግሞ ይህን ፊልም እንድታዩ ጋብዛችኋለሁ። ወደፊትም እንግዲህ ሌላ አዲስ ፊልም ስትሰሪ እንግዲህ አይቶኛለሽ ብዬ ተስፋ አደርጋለሁ። እየመጣች ነው አዳዲስ ፊልሞች፣ አዳዲስ ፊቶች እየመጡ ነው። አዳዲስ ፊቶች ደግሞ ሲመጡ ደስ ይለናል። ምክንያቱም የሲኒማ ኢንዱስትሪው ተቀዛቅዞ ነበር፣ አሁን ሞቅ ሞቅ እያለ ነው። እጅ አንሰጥምን ተደሰቱበት። ፒፒለውን አመስግናችሁ ሸኙልኝ። አመሰግናለሁ።